ጤና ይስጥልን ክብራት ተመልካዮቻችን እንደምን ሰነበታችሁ። ይህ በማህበረ ቅዱሳን መዝሙርና ኪነ ጥበባት አገልግሎት ማስተባበሪያ የተዘጋጀ ዘውትር በዚህ ሰዓት ወደ እናንተ የሚደርሰው ሳምንታዊ የውስጥ መርሃ ግብራችን እንሆ ጀምሯል። እንግዲህ በዛሬው ዝግጅታችን ከስቱዲዮ ወጣ ብለን እጅግ ከምንወደው ሁለገብ ኪነ ጥበብ ባለሙያ ከሆነው ወንድማችን ጋር ቆይታ ልናደርግ ተሞክሮ ልንካፈል እዚህ ቤቱ ተገኝተናል። እንግዲህ ውድ ተመልካዮቻችን ይህ ወንድማችን ደራሲ ነው፣ አዘጋጅ ነው፣ ብዙ ቲያትሮችን ለመድረክ አብቅቷል። የስራ ባልደረቦቹ የትወና ልክ ነው ይሉታል። እጅግ በጣም የምንወደውና የምናከብረው ወንድማችን ከዚህ በተጨማሪም ሰዓሊ ነው። እንግዲህ ቅዱሳት ስዕላትን በመሳል የተለያዩ አብያተ ክርስቲያናት ላይ አሻሮቹን ያሳረፈ ወንድማችን ነው። ከዚህ ወንድማችን ጋር እንግዲህ ቆይታ ስናደርግ ጥሩ ተሞክሮ እንደምናገኝ ተስፋ እናደርጋለን። ይህ ሁለገብ የኪነ ጥበብ ባለሙያ ማን ነው? እንግዲህ ከመርሃ ግብራችን ጋር አብራችሁ ትቆዩ የምታውቁት ነው የሚሆነው። አብረን ንግባ። መልካም ጊዜ ይሁንላችሁ። እንኳን ደህና መጣችሁ። እንኳን ሰላም ቆያችሁ። ሁሉ ሰላም? ሁሉ ሰላም ይመስገን። እንግዲህ ተሞክሮ እንድንካፈል ስለጋበዝከን በእግዚአብሔር ስም ከልብ ነው የምናመሰግነው። እናንተም አክብራችሁን የቤት ድረስ መጣችሁ፣ የቃለ መጠይቅ ለማድረግ ፈቃደኛ ስለሆናችሁ እግዚአብሔር ክብር። እሺ፣ መልካም። እንግዲህ ቅዱሳት ስዕላት የሚታዩትን ስዕል እየሳልክ ነው ያገኘነው። በጸሎት ቤት ነው ወይስ በቤተክርስቲያን? በቅርቡ አንድ ኤግዚቢሽን ያሰብኩ ነው እና መንፈሳዊ ኤግዚቢሽን ለእሱ የሰራቸው ከሚያቸው ስራ አንዱ ነው። በጣም ደስ ይላል። ቀለም አጣጣሉ ራሱ የሚገርም ነው። በጣም ደስ ይላል። ቤተክርስቲያን ራሷ የራሷ የቀለም ሀሳብ አላት፣ የቀለም ፍልስፍና አላት።
لذلك سنت كتير مثلاً سيدوم. آه. أنا مثلاً كم بعرف ما. يطلع. ده مو يندان بوم عندهم تالو تروكون على كلام تالو. بس يلا. بزوك أرى. آه. هم الملكام أكشن الملكام يكرر. أنا ما جرب قا. إيه توصل ميدوتشي الملكام ما نصفه كم تاني. أزاني الكل. يطلع تالو. بدي لو تام سلادو تشارل. آه. سرا. خلاص بتاني الناس نقول. إيش إيش. كم من لاجزر؟ ما صار تجيء. كابو مكره. كابو مكره؟ آه. هي استوديو نو؟ هاي استوديو نو مكره. كوران تامل كوتشاتين غدي أسكتنا بمعبياتش لين دنا جرناشو جي كمن نودو كمن ناكبرو هلا جاب بكنت بالمويا كونا وندماتشن سامويل تصفي منورة بتجينتن كسوغر كوي تانر جالنس كمرا جبراتشن بس كامي درس أبراتشن كوي سامي سلعاب بس كان كارينيا سلون كلين كله بنمنا مسكنا أنيم بتي درس سلام تاتشو جي بتاعهم مسكنا لوك سيا كبرلي إيش غدي لا تامل كوتشن بزوج شاو كوال ورقت جن سكيراس ناس تاو كل سامويل تصفي نم بالو أهون نمسارو بيت بيرة تياتر يا تياتر طوى وانا زكاجني كذا وشي يقول لي سارو تشين دمون دزي سارلو ملك تروك زي ستلين جدي يتجنني نبوان تنتهي تمكرون دراسينا ازاجاجنا بزو تياتر وشل مدة كا اقرب على الرسال دوم سالينا بزو سلو تشين ميايينا وبمني رميتن بس تيديو منا لازي هولو من نشا استعدك وسانينا تعلونا اسكيس لاستعدك ودو هالا لمالسك تولي جاد كوت مركاتو اللي يوتهو هلبرندا ميبان وين مسالمين زا سفرنو لاني مركاتو بتام يتلجنو طرو غزيين ياسلفكوبت لجنس غزيين ياسلفكوبت نونا تولج ادكوت مركاتو اكاوي نو غدي ياسلت لجني لناتي بتلي ناتي بتام كني بفيتو لت لجوچا الفو بات نبرنا تسلانيو لدتشيننا لقرانيو مدهنيلم سوولدم بهوت سقويلات سمين سامويل አለችው ስለቲን ሰማኝ ለማለት ነው سمين የሚያወጣችሁ በመኪናት ነው سمين ያወጣችልኝ ከዛ ውጪ ከሃሁ እስከ ዳዊት መድገም ድረስ አስተማረችኝ እሷ ነች ቤት ውስጥ እና የመጀመሪያ መምህሪ እኔ እታየን የምላት ፍቅረ ማርያም አበበ ነው ስሟ እጅግ በጣም አንባቢ እጅግ በጣም መንፈሳዊ ሰው ነበረች ብዙ የልጅነት ህይወቴን ጥሩ አድርጋ ቀረጸችኝ እሷ ነች ምናልባት መርካቶ ውስጥ አድርጎ ዲሲፕሊን እንደሆነ ለማደግ ምናልባት ፈተን በሚሆንበት ሰፈር ውስጥ ራሱ ማላልፍባት ከላ ሁሉ ነበረችኝና ከዚህ ቦታ እንዳታልፈ የሚባልባት ማሙናት የሚባሉ ሴትዮ ነበሩና ከሳቸው በራልፈ ከተገኘው በቃ ትልቅ ቁጣት ነው የሚከታውና በጣም በዲሲፕሊን ያሳደገችኝ እናት እስከ ዳዊት መድገም ካስተማርችኝ በኋላ ንባብ ማንበብ ስችል አርሙኝ ወዳጄ ልቤን ከዛም በኋላ ደግሞ መጽሐፍ ቅዱስ እንዳነብ ታስቀደኝ ነበር የዛኔ ለኔ ግዳጅ ነበር ለምሳሌ በቀን አንድ ጊዜ ከመጽሐፍ ቅዱስ ሁለት ምዕራፎችን አነባለሁ ማንበብ ብቻ ሳይሆን የውሸቴን አንበብኩ እንዳልላት ያንበብኩትን ናሬት እንዳረክላት እንድታረክላት አደርገኝ ነበር እና በዛ የንባብ ልምዴ እየጨመረ መጣና አንድ ያክፍል ሳልገባ ነው ወዳጅ ልቤን አርሙኝን አንድ ሺህ ካንደለሊት የሚባል መጽሐፍ ያንበብኩት ማለት ነው የሷናትም በነገራችን ላይ አያቴ አሰገደች አበበት ባላልች በጣም አንባቢ ነች በጣም እጅግ በጣም መንፈሳዊ እናት ነበረች እና የሁለቱ አንባቢነት ለኔ በጣም ጠቅሞኛል እና የልጅነት ጊዜን ሳስበው እኔ አብዛኛውን ጊዜ በእንደዚህ አይነት ህይወት ያሳለፍኩት ነው ይሄ የልጅነት ጨዋታ ይሄ ያኩኩሉ ሌባና ፖሊሱና ብሉ ጨዋታ ብዙ አላውቅ አንባለው ከዛ በኋላ ከጓደኞቼ ጋር
በዛ ሌቭል መጫወት አልችልም። ብዙን ጊዜ ከሰፈር ልጆችም ከካዊ ልጆችም መነጠል ባህሪ ነበርኝና ያም ፈጠረብኝ ምክንያት ምንድነው ማንበብ። ከዛ ውጪ ደግሞ ጃርፍም የሆነ ነገር ከተከታተለው ምናልባት ጎረቤት የሚበጠብጥ ከሆነ በዛ ነው የሚበጠብጠው። ስም የሚነሳው ከፉ በሱ ነው። ጃርፍም በጣም ብዙ ነገር ከተከታተለው እንጨት መስራት ወዳለው ስዕል መስራት ወዳለው የእጅ ጥበቦችን በጣም እንት ስለምል ሰፈርተኛውን የሚረብሸው በሱ ብቻ ነው። ከዛ ውጪ ድምጽ የሚሰማ ልጅ አልነበርኩም ሰፈር ውስጥ ሳድግ። ከዛ እናቴ ልክ ዳዊት መድገም ችዬ ማንበብ ችዬ ጥሩ ደረጃ ላይ እንደደረስኩ ስታምን ወደ ደብረ ገሊላ ቅዱስ አማኑኤል ካቴድራል ወሰደችኝ። እዛም አንድ አባት ጋር ድቁና እንድማር አድርገኝ ነበረ ባልገፋበትም። ከዛ በኋላ አብዛኛው ህይወቴ በቤተክርስቲያን እና በላይብረሪ የተወሰነ ሆነ ማለት ነው። አንዳ ክፍል ምናልባት አንድ ወር ወይ ሁለት ወር ምናምን አካባቢ መሰለኝ ተማርኩት። ማንበብ እንደምችል ሲታወቅ በደንብ አቀላጥፊ ማንበቤን ሳውቅ ነው ያሳለፉኝ እና ከአንደኛ እስከ አንድና ሁለትን ቀስተ ደመና የሚባል ትምህርት ቤት፣ ከዛ በኋላ የካቲት 23 የሚባል እዛው መሳለሚያ ያለ ትምህርት ቤት ደግሞ እስከ ስምንተኛ ክፍል ተማርኩኝ። ከዘጠኝ እስከ 12 ኮልፌ ኮምፕሬሲቭ ትምህርት ቤት ነው የተማርኩት። እንግዲህ የአስተዳደግ ሁኔታ ይህን ነው የሚመስለው። መልካም እንጂ በጣም ደስ የሚል አስተዳደግ ነው ያደግከው። ብዙ ጊዜ እንደውም እናታችንን ወላጅ እናትህን ነፍሷን በአጸደ ገነት ያኖርልን እና ተናግረህ አጨርስም። ሌሎቻችን ስለ እናቶቻችን እናወራለን። በእርግጥ ያንተ ደግሞ ከሙያ ጋርም የተያያዘ ነገር አለው እና የመጀመሪያ ኦዲየንሴ ተመልካች እናቴ ነች፣ የስዕል መጀመሪያም እናቴ ነች ስትል ይስተዋላል እና እንደ ከመንፈሳዊነቱ በዘለለም ካለ አሁን ላይ ካለው ሙያ ምን ያያይዘዋል? ኪነ ጥበብና እናትን ምን ያገናኛቸዋል? እንዳልሽው ሁሉም እናት እንከን የሚወጣላቸው አይደሉም። በተለይ ኢትዮጵያውያን እናቶች ምንም እንከን የምታወጭላቸው አይደሉም። ለልጆቻቸው፣ ለጎረቤት ልጆችም፣ ለአካባቢያቸውም በብዙ ነገር እንከን የምታወጭላቸው እናቶች አይደሉም። በታየን እኔ ለየት አድርጌ የማይበት መንገድ እናቴ ስለሆነች ብቻ አይደለም። እውነቱን ለመናገር ቀደም እንደነገርኩሽ ሀሁ ከመቁጠር ጀምሮ እስከ ዳዊት መድገም ቤት ያስተማረችኝ የመጀመሪያ አስተማሪ ነች። ከዛ በኋላ ጓደኛ የለኝም ትልቅ ሞኝ ይብን እና ብዙ ነገሮችን የማማክረው ለእናቴ ነው። ጓደኛ የለች ማለት ነው። ከእሷ የምደብቀው ምንም ነገር የለም። እቅዴን የሆነ እቅድ ሳቅድ የሆነ ሀሳብ ሳስብ መጀመሪያ ጭንቅላት ውስጥ የምትመጣው እናቴ ነች። ቅድም እንዳልኩሽ ደግሞ የንባብን ጣዕም ያስተማረችኝ እናቴ ነች። ኢቨን ይችን ቅድስት ቤተክርስቲያን ያስተዋወቀችኝ፣ የቤተክርስቲያንን ምንነት ያስተማረችኝ፣ ወንጌልን መጀመሪያ የሰማሁት ከእሷ አፍ ነው። ስለዚህ ለእኔ ሰባኪ ወንጌልም ነች። እናቴ በጣም ብዙ ነገር ነች። ከዛ ውጪ ሀገሬን ራሱ በተለየ መንገድ እንዳያደረገችኝም እናቴ ነች። እኛ ቤት ውስጥ ስለ ዘር ስለ ብሔር ምናምን ተወርቶ አያውቅም። ኢትዮጵያዊነት የሚባለው ስሜትን እንማውቀው ለሁሉም ስብስብ የሆነች እናት ነች። ለሁሉም ነው የምልሽ፣ ማንም ጎረቤትም፣ በተለይ አማኑኤል አካባቢ ያሉ ሰዎች በሙሉ የሚመሰክሩት ነገር ነው። እጅግ በጣም ትሁት፣ እጅግ በጣም ይቅርባይ፣ እጅግ በጣም መንፈሳዊ ሰው ነች እና እናቴ ጓደኛ ነበረች እና ጓደኛ ብቻ ሳይሆን አማካሪም ነበረች። አንድ ስራ ስሰራ መጀመሪያ ላሳየው የሚፈልገውም ለእናቴ ነው። በህይወት እያለችም አሁንም ካለፈችም በኋላ አንድ ስራ ስጀምር ወይም ደግሞ ጨርሼ ለተመልካች ሊቀርብ ሲል ቲያትርም ከሆነ ለተመልካች በሚቀርብበት የመጀመሪያው ቀን፣ ስዕልም ከሆነ ኤግዚቢሽኑ ለእሷ ነው መጀመሪያ ማሳየት የሚፈልገው እና አሁንም ካለፈችም በኋላ እንደሱ አይነት ፊሊንግ አለኝ እና ህልው እንደሆነች ወይም ህያው እንደሆነች ነው ፊል የማደርገው። አሁን ተለይታኛለች ብዬ አላስብም። እናቴ ብዙ ነገሩ አብሮኛል ከልጅነት ጀምሮ እስካሁን ድረስ በህይወቴ ውስጥ የሰራቻቸው ብዙ ነገሮች በረከቶቿም ትሩፋቶቿም እኔ ውስጥ አሉ። ልጆችም ጋር አልፏል፣ እህቶቼ ጋር አለ፣ ወንድሜ ጋር አለ እና አላለፈችም ብዬ እንዳስብ የሚያደርገኝ እሱ ነው። የስዕሉን ወደ ስዕሉ ስንመጣ በስዕሉ በኩል እናቴ በጣም ጎበዝ ሰፊ ነበረች እና ታውቂያለሽ፣ ስፌት በሀገራችን የሙያ መለኪያ ነው። ብዙ እናቶችም ይሰፋሉ።
ግን የናቴ ወይ መታይ በጣም የሚለየው ስፌት ላይ ዲዛይኖቹ በጣም ይለያሉ። ከመደበኛው የስፌት ዲዛይኖች በተጨማሪ ደግሞ ስፌት ላይ ስዕል ትስላለች። ለምሳሌ ካርታ ትስላለች፣ ጽሑፍ ትጽፋለችና እነዚህ በጣም ነው የሚያስገርሙኝ የነበሩትና ከዛ ውጪ ደግሞ አለላ ቤት ውስጥ ነው የምትነከረው ቀለም። እና የአንክ ከቀለም ጋር መጀመሪያ ተገናኘው ቤት ውስጥ እናቴ ቀለም ስትነከር ያየው ነውና ያ ያለላ ቀለም በህይወቴ ውስጥ በጣም ተጽዕኖ ነበረው። በጣም የስዕል ኤግዚቢሽን መጀመሪያ ለሷ የምታመት መታሰቢያ ሳዘጋጅ የሚያለላዎቹ የሚደረስ ነው የተዘጋጀውና ያለላዎቹ ቀለሞች በስዕሎች ላይ ታያቸዋለሽ። በጣም ደማቅ ቀለሞች ናቸው የምጠቀመው። እዚህ ጋር ብታዩ የሷ ስፌቶችና የሷ አለላዎች ናቸውና መጀመሪያ ስዕልን እኔ በስፌት ነው የማውቀው። የሚያስደንቀኝ ደግሞ የእናቶቻችን ጥበብ የመጨረሻውን ዲዛይን መጀመሪያ ገና የመጀመሪያውን ንድፍ ሲጥሉ ያውቁታል። እና እንደኛ በእርሳስ ስለው ንድፈው እሱን እየተከተሉ አይደለም የሚሄዱት። እና አይመሯቸው ውስጥ ጨርሰው ከዛ እየሰሩት ነው የሚሄዱት። አዎ ቁጥሩን ያውቁታል። ልክ ተመሳሳይ ሸማኔዎችም ጋር እሱን ታያለች። እና ሲጀምሩት ፍጻሜው ምን እንደሆነ ጭንቅላታቸው ውስጥ ነው ዲዛይኑ ያለው እንጂ በእጃቸው ሰርተውት ወይም ደግሞ በእርሳስ ንድፍ አይደለም። ወደኋላም ከሄድሽ ደግሞ በእነ ላሊበላ ዘመንም ደግሞ ካይሽ አባቶቻችንም ከአንድ አለት ያንን ቤተ መቅደስ ለመስራት ሲያስብ ዲዛይኑ ከላይ ወደታች ነው የተሰራው፣ እንደሌላው ከታች ወደ ላይ የሚሰራው እና ሲያልቅ ምን እንደሚመስል ያውቋል ማለት ነው። እና ኢትዮጵያውያን በዚህ አይነት ክህሎታቸው በጣም ነው የሚገርመኝ። እና እሱ የመጀመሪያው በጣም አድናቆቴ የነበረው እሱ ነበረ። እና እንዴት ታውቋለች መጨረሻውን? እሷ እንደሱ ደግሞ ስታውቅ እኔ እንዴት ነው በእርሳስ ሰርቼ የእሷን ያህል እንኳን ባይሆን የተወሰነ እንትን ማለ የሚል ሀሳብ ነበረኝ። እና ልጆ ስዕል ስላለው የሳልኩትን ስዕል ለጎረቤት ሁሉ እየጠራች ታሳያለች። ጣቶች በጣም አጫጭሮች ነበሩ እና ይኸውት በዚች ዱሽ ጣቶች የሳሉን እያለች ለሰው ሁሉ ታሳያለች። ሰው እጅን ይስመኛል። እና የአፕሪሺዬሽን ለእኔ በጣም ጉልበት እየሆነ ይመጣ። ከዛ ቀጥሎ ደግሞ ወደ ቤተክርስቲያን ይዘኝ ስትሄድ ቅድስት ቤተክርስቲያን ደግሞ ያው እንደምታውቂው ስንዱ እመቤት ነው የምትባለው። የሌላት ነገር የለም፣ ሁለመኗ ሙሉ ነው። ከበሯ ጀምሮ እስከ ቤተ መቅደሷ ድረስ የምታገኛቸው እያንዳንዳቸው ነገሮች ጥበብ ናቸው። እያንዳንዳቸው ነገሮች ፍልስፍና ናቸው። እያንዳንዳቸው ነገሮች በትርጓሜ የተሰሩ ናቸው እና ጥንቅቅ ተደርጋ የተሰራች ሙሉ የሆነች በፍልስፍናም፣ በሳይንስም፣ በታሪክም፣ በስነ ህንፃም፣ በስነ ጥበብም፣ በስነ ስዕልም፣ በስነ ቅርጽም በምንም ብቲ የጎደላት የምትያት ነገር የለም። እና እዛ ደግሞ ሲሄድ ሌላው ለእኔ በጣም ትልቁ ድል የነበረው እሱ ነበር። እና የማይረሳኝ እናቴ አድናቆት ነው። ቤተክርስቲያን በሄድን ቁጥር ከስነ ህንፃው ጀምሮ ያላት አፕሪሺዬሽን በጣም ነው የሚገርምኝ። የመድኃኒዓለም በተለይ የማይረሳኝ በህፃንነቴ ቀራንዮ መድኃኒዓለም ነው ብዙ ጊዜ የምንሄደው እና የቀራንዮ የስለት ልጅም ስለሆንኩኝ እዛ ስንሄድ የቤተ መቅደሱ አሰራር፣ የግቢው አጠቃላይ መንፈስ፣ የዛፎቹ ለምሳሌ የማይረሳኝ ነገር ቀራንዮ ሄደን የቀራንዮን ወይራ ሳንይዝ አንመጣም እና የትራስ ጨርቅ ይዘን ነው የምንሄደው። በትራስ ጨርቅ ሁለት ሶስት ተሸክመን እንመጣለን እና ጎረቤት ሁሉ የታመመ ሰው እሱን እየወሰደ እያጨሰ ይፈወስ ነበር እና በጣም የሚገርመኝ በጣም ብዙ በየወሩ እናመጣለን፣ ግን ወር አይደርስም ያልቃል። እና ለእያንዳንዱ ነገር የምትሰጠው አትኩሮት በጣም ይገርመኝ ነበር። እና እሱ ለእኔ በጣም የተለየ ነገር ነው። በዛ አይን ቤተክርስቲያንን እንዳያት ያደረገችኝ እሷ ነች። አሁንም ድረስ በቤተክርስቲያን አጸድ ውስጥ ስሆን በጣም እንድፈራ፣ በጣም እንድጨነቅ፣ በጣም ለቦታ አክብሮት እንዲኖረኝ ያደረገው የእናቴ በልጅነት ስታሳይኝ የነበረው ነገር ነው። እና ለእያንዳንዱ ነገር ጉዳዩ ሆኖ ነው የምታስበው። እና ለእያንዳንዱ ነገር ደግሞ ታወራኛለች። እሱ ለእኔ በጣም ትልቅ ጉልበት ሆኖኛል፣ ነገሮችን በጥልቀት እንዳይ እና ቤተክርስቲያን ደግሞ ስትሄጂ ለአምስቱ የስሜት ሕዋሳቶችሽ የሚሆን ነገር አዘጋጅታ ትጠብቅሻለች። አንደኛው ስዕል ነው። አንዳንድ ሰው ጆሮ ነው የሰለጠነው፣ ስብከቱን ቶሎ ይሰማል፣ ቅዳሴውን ቶሎ ይሰማል እና በዛ ሕይወቱን ለመለወጥ ሕይወቱን ወደ ተሻለ ነገር ለመምራት በጣም እድለኛ የሆነ ሰው አለ። አንዳንዱ ደግሞ ከመስማት ይልቅ ማየት ላይ የሰለጠነ ሰው አለ እና ለሁሉም ብቻ እንደየፍላጎቱ እንደየጸጋው አዘጋጅታ ትጠብቃለች ቤተክርስቲያን። እና ለምሳሌ በስነ ስዕል ስብከት
سبق لكن يا بيتكريستيان أنا بزوج عند مي سبوت عند مي لود يسألن ترجمينا من النت على وكسوتش ديفين عند مي أرجوت هذا له يا بيتكريستيان لو سألوك بملو في دلالة ناجح يا جهارن اللونا يمسابكو يا جهارن اللونا نتانا بيمي أرجو دوغماتشنن كانوناتشنن عندنا نب عندنا نتانا ميرادون ይህንን የዚህን ዓለም አስጨናቂ ነገር ረስተን ወደ መንፈሳዊ ህይወት ራሳችንን እንድንሰበስብም ኮንሰንትሬት እንድናደርግ የሚያደርጉን ናቸውና ይገርመኛል በስዕል ቅድስት ቤተክርስቲያን የምትተርከው ትረካ በጣም ነው የሚገርመኝ መቼም የማትረሻው አይነት ትረካ ነው የምትተርከውና ለእያንዳንዱ ትርጉም ሰጣለ ለእያንዳንዱ ፍቺ ያዘጋጃታል ለእያንዳንዱ ፍልስፍና ሰጣ ነው የምትሰለው መስመሮቹንም አጣጣል ብትይ ቀለሞቹንም ብትይና እዛ ደግሞ የምታዩ ስዕል ደግሞ ሌላ ኢንስፒሬሽን ነበር ለኔ ትልቅ መነሳሳት ነበር በጣም የሚገርመኝ ነገር ልንገርሽ እንደው እግዚአብሔር ቢፈቅድና ወደፊት ብችል ጥናት አድርጌ በጽፍ ይያልኩ ማስበው አብዛኛው የቤተክርስቲያን ስዕሎች በመሰረታዊ ቀለማት ነው የሚሳሉት በሰማይ በቢጫና በቀይ አብዛኞቹ ናቸው ቆን እነዚህ ደግሞ መሰረታዊ ቀለሞች ናቸው መሰረታዊ የሚባሉት ምንድነው መስራች ቀለሞች የምንላቸው ለምንድነው እነሱ ወደ ምንም አይከፈሉ ወደ ምንም አይለወጡ አሁን ለምሳሌ አረንጓዴን ወደ ሌላ ልትለወጪ ወይ ልትከፍዩ ትቻለሽ አረንጓዴ ቀለም ለምሳሌ ሰማያዊና ቢጫን አደባልቀሽ የምታገኙው ነው ሰማያዊን ግን ምንና ምንንም አደባልቀሽ አታገኙም ቀይንም በተመሳሳይ ቢጫንም በተመሳሳይና መሰረታዊ ቀለሞች ላይ ትኩረት አድርገን እንሰራውና ይሄ ሚስጥር ራሱ በጣም መጠናት አለበት ይያስባለሁ እና እዛ በቤተ መቅደስ ውስጥ ስቆም የማያቸው ሰዎች ለኔ በጣም የተለየ ነገር ነበራቸው ከመንፈሳዊ መልእክታቸው በተጨማሪ በጣም ብዙ የጥበብ ትምህርት የተማርኩባቸው ናቸውና እናቴ አሁንም ክብር ይግባት በጣም ብዙ ነገር አድርጋልኛለች ለኔ በየአብያተ ክርስቲያናቱ ስንሄድ የሚታዩትን ስዕሎች የሚታዩትን ስነ ህንጻዎች የሚታዩትን አጸዶች በሙሉ በትርጉም ታወራኝ ነበርና እሱ ለኔ ትልቅ ጥቅም ሰጥቶኛል እጅግ በጣም እና ወደ ሰዓሊነት ህይወቴም እንደገባ ያደረገችኝ እንግዲህ አንደኛው እናቴ ነች ከዛ ውጪ እንጨቶች እንጨት ስራዎች ሰራለሁ ቅርጻ ቅርጽ ሰራለሁ ያ የምታየው አሁን የኔ የእጅ ስራ ነው አብዛኛው የቤት እቃዎች አልጋዎች የቤት እቃዎች ምላቸው አብዛኞቹ ሰራዋቸው ራሴ ነኝና እሱ ያስደስተኛል እሱም እንደስደስተኝ ምክንያት ሆነችኝ እናቴ ነች አሁን አንድ ነገር ሰርቼ ካሳየኋት በቃ ለነገር ሻልችልም ሰፈር ውስጥ ቀውጤ የሚሆነው ና እጆችን ትስምልኛለች ትመርቀኛለች የሷ ምርቃት ደሞ ለኔ በቃ በመድር ላይ ምንም ነገር የሚያስደስተኝ ነገር የለም ከጻይበታች ታዬ መረቀችኝ ማለት ለኔ በጣም ደስታ ነውና ለምሳሌ እንድትመርቀኝ ብዬ ቤተክርስቲያን ስትሄድ ወጥ ሰርቼ ቡና አፍልቼ ምናምን ተጠብቀታለሁና በጣም ነው ደስ የሚለኝ እናቴ ስትመርቀኝ እና እንጨሰራም ለስራ የሆነ ነገርም ለስራ ምርቃቷ ጀን የምትስመው ነገር የምታበረታታኝ ነገር ለኔ ለዛን ጊዜ ሳይሆን የህይወት ስንቅ ነው ይሁን አሁን ለምሳሌ በነገሮች ቶሎ አረረብሽም ቶሎ አልደነግጥም አሁን ለምሳሌ ማህበራዊ ሚዲያዎች ላይ የሚጻፉ ሰዎችን የሚያስጨንቁና የሚረብሹ ነገሮች እኔ ምንም አይረብም ምንም አይመስልኝም ሁሉ ጊዜ ራሴን እንዳይ ምን ጊዜም እኔ ጋር ስተት እንዳይፈጠር ብቻ ነው ጥንቃቄ የማደርገው እንጂ ከዛ ውጪ በነገሮች ቶሎ ምረበሰው እንዳልሆን አድርገኛለች እናት ከዛ ውጪ የእናቴ ትልቁ ስጦታ ብዬ የማስበው ነገር ምንድነው መሰለሽ በጣም ከደህነት በታች በሚባል ህይወት ውስጥ ነበር ያሳለፍነው ቤታችን የሚላስ የሚቀመስ ባይኖር እንኳን የኛ ቤታችን ጎዶሎ ሆኖ ያውቅ ሁሌ ሙሉ ነው እናቴ ይሄንን ጸጋ በጣም ስታኛለች አሁን ነው በጣም የሚገርመኝ ጨለማ ውስጥ ማየት የምትችል ፍጥረት ነችና የቸገረን ወይም ምንም የሌለን ሰዎች ሆነን አለም ያደግነው ሁሉ ነገር እንደሞላለሰው ደስተኞች ሆነን ሳቅ ከቤታችን ሳይጠፋ ነው ያደግነው ለምሳሌ ቤታችን የሚበላ ነገር ሳይኖር ለምሳሌ ጎረቤት ወይ ዘመድ ጋር ድግስ ብንጠራ አንበላም ያን ያህል ኮርትና ምንድነው የሚያኮራን ምናምን ስል እሷ የምትሰጠን ነገር ነው ሙሉ እንደሆነ እንደበላሁ እንደጠገብኩ ነው የሚሰማ እንጂ እንዳልበላሁ ቤቴ ምንም እንደሌለ ፊል አድርጋለሁ ቅን በህይወት ዘመኔ ራህብን ራሱ ቴስት ማድረግ የጀመርኩት በጣም በቅርብ ጊዜ ነው እንጂ ራበኝ ብያለውቅ እና እንደውም ማስታወሰው ትልቆኝ ከግንባር ከመጣ በኋላ አንድ ቀን ከመስሪያ ቤት ገባውኝና
مجبي لما كويت مشينا من سلون يا ربوني ارسل باتم دنكتش بهوتي رابين بي سمتانيا توكا يهنجني ستكين سوانتش مولو نت يالو هوتن دنو رادر كان لكن يمتازون بيتسون بامولو باتم تنكاراسونيش تجويتا منونا اورشيتو لشالو نت بشارة لشمي مريش لزينو عند مرسن جتمين جلبو سوستما لسلميون بورو لسلميون ساوتش لكسو سفر متونا كاكفلاجر متوت ني باتملاش مكينا مهدين بانجرالا الا تنتا مالسول مغوات نالكسو درسو جنسالام سيلواتن دايرو بلومتونا سلام سيلوات نجبنا بناتو مسافرتك تدالا تلالكسو بيت دغمو من ميلم نيا دغمو كالام غتاتالن اسكي زور بلوم نمن يالج كنسو كتكركرالچ نسو ماكينا ملتنال سوا دغمو بفصوم ساتقنسو بنا ساتطو تيلم تلالچ በጣም ረጅም ሰዓት ተጨቃጭቆ እታየ የምትታወቀው አፈርሶን በሚል እንት ነው እና አፈርሶን አፈርስ ገበም ነው እንዴ ብሎ ነው ሲሄዱ ከዛ ምንድነው ሰው አታሰሩ ምን ሆናችሁን የምትበጠብጡ ይምናውና ልጅ እንዴ ቢመጡ ቢትገቡ ምን ተሰጣቸው ነበር መስለት ወይ ቅዱስ አማን ይላልች አይስ ለሷ አ ፖዚቲቭ ነገር ነው የሚታያት እሷ ፖዚቲቭ ቲንከር ነች እኛ ደሞ አይስ ኔጌቲቭ ቲንከሮች ነበርና እሷ ሳይኖር ያለ ሆኖ ይታያታል ምናልባት ገብቶ ቢሆን ኖሮ እግዚአብሔር ነገር ያዘጋጅላት ነበር ይያስባለሁ እኛ ግን የሚታየን ሁሌ ባዶ ይሆን ኖሮን ባዶ ነገር ነው የሚታየን እና ይሄ እንትማ በጣም ይገርመኛል ሁሌ እንደምሳሌ የምትቀርብ ነገር የለችም በብርጭቆ ግማሹ ሃ አስቀምጠሽ ለሰዎች ብታሳይና ምን ይታያቸዋል ብቲ ግማሹ ግማሽ ብርጭቆ ውሃ ይታየኛል ይላል ግማሹ ደግሞ ባዶ ግማሹ ባዶ ሆኖ ይታየኛል ይላል እና ይሄ ነው የሰው የምድር እጣ ፈንታሽን የሚወስንልሽ ነገር አመለካከትሽ ማለት ነው እሷ የምታያት ያለው ነው እንጂ የሌለው አይታያት ማለት ነው እና እሱ ነገር ለኔ በጣም በህይወቴ ውስጥ አው አሁን ገንዘብ ኖሮኝም ኮርቻላውቅም ገንዘብ ሳይኖርኝም ተሳቀቀላውቅም እና እናቴ በጣም ብዙ ነገር ያስተማረች ያጥቂን ጥቃት ተሸክሞ በትቢተኛ ተዘልፎ በዳኝነት ጦትና በቀጠሮ ተለማምጦ በተናቀች ፍቅር ቁርጠት በህልውና አመጦ በስጋ ግብር ተዋርዶ ባንደበት ልፍት ተዘልፎ በደጅ ጥናት ወግና በመተያ ተገፉ ባስተሳሰብ ተቆልፉ የጊዜ ግልምጫ ለንጋን ለምን ይዘልቋል ተገርፉ ወደንቅልፍ ዓለም አምልጦ ከዚህ ጣጣ ለመገንጠል በገዛጅ ባንዲት ጩቤ ስቻለን ለመገላገል ገና ከሞትስ በኋላ ከንቅልፍስ ዓለም ባሻገር ምን አለ የሚሉት ስጋት የተፈጠረው መጠራጠር ሰንበት ትምህርት ቤት ወደ በጣም የተለየ ጊዜ ነበር። እግዚአብሔር ምስሊነ ሰንበት ትምህርት ቤት ይባላል ደብረ ገሊላ ቅዱስ አማኑኤል ካቴድራል። በነገራችን ላይ እናቴ የቤተክርስቲያኑ አሰሪ ኮሚቴ ውስጥ ነበረችና ይሄ ያሁኑ ህንጻ ቤተክርስቲያን ሲሰራ ማለት ነው። ከዛ ጊዜ ጀምሮ ከቤተክርስቲያን ተለቻ አላውቅም። ሰንበትውን ከትግን የገባውት ካፍ ካልኩ ባለ ህፃናት ክፍል ታዳጊ ምናምን ሳይሆን ወጣት ክፍል ነው የገባውትና በአጋጣሚ ደግሞ እኛ አድለኞች ነበር የኛ ታላላቅ የነበሩት የሰንበትውን ህይወት አባላት በጣም የሚገርሙ መንፈሳዊ ህይወት ያላቸው እነሱ ብቻ ሳይሆኑ እዛ ደብር አጠቃላይ እዛ ደብር ያሉ ካህናት ዲያቆናት የሰንበት ተማሪዎች የሁለቱም ዓለም ወራሾች ሆኑ ሁለቱም ዓለምን ማስተዳደር የሚችል ወቀት ያላቸው ናቸው ነገርመኛል ብዙ ጊዜና የመንፈሳዊ ህይወት ጥንካሬያቸውም የዓለማዊ ህይወት ጥንካሬያቸው በሁለቱም የታደሉ ናቸውና ለሁለቱም ህይወታችን የሚጠቅም ነገር ነበር የሚያሳዩን መንገድና በጣም ይገርመኛል እሱንም አሁን ካደኩ በኋላ ኖቲስ ማርገ ይዛነ አይገባንም ነበር ለምሳሌኛ እንቸኩላል ልጆች ስለሆነ እንቸኩላልን በተለይ ኒት ግስት አልባኒ ለነገርሽ አልችልም የሆነ ነገር ካሰብኩኝ እሱን ካልጨረስኩኝ ባንደግሯን ማቆሙና እነሱ ደግሞ ረጋ ማለትን ላስተምሩን ጥረት ያደርጋሉና ከነሱ ጋር ጭቅጭቅ ነበር ግን ትግስታቸው ነገሮችን እንድናይ
የሚፈልጉበት መንገድ በጣም ይገርምኛል። በጣም እጅግ በጣም ለምሳሌ ሚሊዮን ከደር የሚባል ነበጋሻ ወልደ ሰንበት ካሱ ወርጂ ማስተዋሳቸውና ትልልቅ የሚባሉ የነበሩት የዛንዴ ወይምኛ ታላላቆች የነበሩና አሁን አሜሪካን ያለው ቀሲስ ደጀን ሽፈራው እነሱ ነበሩና እነሱ የነበራቸው አታይ ለህይወት የነበራቸው አታይ ያላቸው መንፈሳዊ ህይወት በጣም ነበር የሚገርመኝ። አንደኛ እሱ ለኔ ብዙ ነገር ነበር በወቅቱ። ከዛ ውጪ ደግሞ የአማኑኤል ካቴድራል ካህናት እኔ አላውቅም አድልቼ እንደሆነ አላውቅም። እጅግ በጣም የሚገርሙ ካህናት ነበሩ። እጅግ በጣም ዲያቆናቱ በዛን ጊዜ ነበሩ ዲያቆናት እጅግ በጣም መንፈሳዊያን። አንዳንድ ጊዜ ዜማ ስለቻለ ብቻ ዲያቆን የሚሆን ምናምን አይደሉም። በደንብ ጥንቅቅ አድርገው ቤተክርስቲያናቸውን የሚያውቁ ቀኖናውን፣ ባህሉን፣ ዶግማውን በደንብ የሚያውቁ መሰረተ እምነት ያላቸው ዲያቆናትና ካህናት ነበሩና እንደውም አሁን አንዳንድ ነገሮችን ሳይ በጣም አዝናለሁ። እዛን ጊዜ ነበሩ ካህናትና ዲያቆናት አሁን የት ሄዱ የሚያስብልና አንዳንድ ነገሮች ሳይ አዝናለሁና እነሱ ለኔ በጣም አክቹዋሊ ለኔ ብቻ ሳይሆን በዛ ዘመን ለነበሩ ሁሉ ጥሩ መማሪያዎች ነበሩ ብዬ አስባለሁ። ሰንበት ትምህርት ቤት አብዛኛውን ጊዜ እኔ ሳተፍ የነበረው በዚህ በስነ ጽሁፍ፣ በቲያትር፣ በስዕል እነዚህ አይነት ነገሮች ሳተፍ ነበር። ለምሳሌ ስዕል ኤግዚቢሽኖችን አሳይተን እናውቃለን። እዛ ሰንበት ትምህርት ቤት ሆነን የዛኔ ትንሽ አክቹዋሊ ማፈንገጥ አይባልም ግን ያነበብኩትን በስዕል ለማሳየት ፈልግ ነበር። የዛኔ ከብዙ ሰው ጋር ጋጭ ነበር። ለምሳሌ መቤታችንን በኢትዮጵያ ሀገር ባህል ልብስ በነጠላና ቀሚስ እና ጠይም አድርጌ ስያት በጣም ጭቅጭቅ ተነስቶ ነበር በሱ ስዕል የማይረሳኝ። የክርስቶስን ስቅለት ሰርቼ ሙሉ ለሙሉ ደም በደም ሆኖ ምንም አካሉ በማይታይ ሁኔታ ሰው ቀና ብሎ ማየት እንኳን እስከሚሰራ ድረስ እንደሱ አይሳልም ብለው ከብዙ ሰው ጋር የተጨቃጨቅንበት ጊዜ ነበር። እኔ ደግሞ ሳነብ እንደዛ ነው የሚለው እና ለምን እንደዚህ ንጹህ ተደርጎ ይሳላል እና እንደሱ አይነት እንትኖች ነበሩ። ከዛ ውጪ በጣም በሰንበት ትምህርት ቤት ውስጥ በጣም ብዙ ሰራው ብዬ የማስበው በቲያትር በጣም ብዙ ቲያትሮች እንሰራ ነበር። በሳምንት እሁድ ቲያትር ሳይሰራ አልፎ አያውቅም። በየሳምንቱ እንደው ቢያንስ ጭውውትም ቢሆን ይሰራል እንጂ ቲያትሮች ይሰራሉ ስልሽ አሁን ብዙ ሰንበት ትምህርት ቤቶች እንደማየው አይነት ቲያትር አይደለም የምሰራው። በጣም ትልቅ ግራንድ ፕሮዳክሽን የምሰራው እና እኔ አቅሙ ኬት እንደምናገኘው ይገርመኝ ነበረ። ለምሳሌ ከመጽሐፍት አዳፕት እናደርግ ነበር። አዳፕቴሽን ምን እንደሆነ እንትኑ ሳላውቀው ማለት ነው፣ ዩኒቨርሲቲ ገብቼ ሳልማር ወይም ደግሞ ኢቨን ከመጽሐፍ አንብቤ ስለ አዳፕቴሽን ሳላውቅ እኔ ብቻ ሳልሆን አብሮን የነበሩ በሙሉ ማለት ነው። እና አዳፕቴሽን ምን እንደሆነ ሳናውቅ ከመጽሐፍ ቲያትር አዳፕት እናደርግ ነበር። ለምሳሌ የቀይል ድንጋይ የሚል አንድ ልቦለድን ወደ ቲያትር መልሰ ነው ቲያትር አድርገን ሰርተነዋል። የድሆች ከተማ የሚል ቲያትር ብቻ እንደዚህ አይነት ቲያትሮችን ማነው ልቦለዶችን ወደ ቲያትር እየመለስን እንሰራ ነበር። ከሁሉም የማይረሳኝ ግን አንዴ ጽፌው የነበረና የተሰራ ቲያትር አሁን ድረስ አስበው የሚገርመኝ ዩኒቨርሲቲ ገብቼ ቲያትር ተምሬ ራሱ ኬት አግኝቼው ነው የሰራሁት የሚያስብለኝ የአንድ ሰው ነፍስና ስጋን አድርገን ሰርተነው ነበር። እና ነፍስ ወደ ቤተ መቅደስ መሄድ፣ ማስቀደስ፣ መጾም፣ መጸለይ ትፈልጋለች እና እሱን ፍላጎቷን ትናገራለች እና አምላክ ፊት ምን ይዤ ነው የምቆመው ምናምን ስትል ተመልካቹ ያለቅሳል በጣም። ከዛ ስጋ አንድ ቤት ደባል ሆኖ ነው የሚኖሩት። ስጋ ደግሞ መጨፈር አለብን። የእሱ ደግሞ በጣም አስቂ ነው። አዎ። እና አንደኛ ትራጂክ ኮሜዲ ወይም ደግሞ ይሄ ሳቅና ለቅሶ ያለበት ድራማ በዛን ዘመን እንዴት አድርገን እንደሰራ ነው አሁን ሳስበው በጣም ነው የሚገርመኝ። እና እንደሱ አይነት ትልልቅ ቲያትሮች እንሰራ ነበር። ከዛ ውጪ በምዕራብ ሰንበት ትምህርት ቤቶች ህብረት ሆኖ እግዚአብሔር አብ፣ ራጉኤል፣ ተክለ ሃይማኖት እኛ አማኑኤል እና ሌሎችም እንደዚሁ እና እነሱ አንድ ላይ ሆነን ከየሰንበት ትምህርት ቤቱ አንዳንድ ሰው ሁለት ሰው እንደ ተሰጡ ያለው ይሰበሰብና ቲያትር ፕሮዲውስ እናደርጋለን። የማይረሳኝ እና በጣም ብዙ ጊዜ ቱር ያደረግነው እኔ ጽፌው
ዲያቆን ሃይማኖት ታዬ ያዘጋጀው እነ ተስፋብራኔም ተዋናዮች ነበሩ። ካራጉኤል እንደዚሁ አንዲት ልጅ ከእግዚአብሔር አብ እንደዚሁ ሁለት ልጆች ናቸው። እንደዚህ መጥቶ ተቀላቅለን አንድ ላይ ቲያትሩን ሰራንና በየቤት ክሰኑ ቱር ያደረግን ቲያትር እናሳይ ነበር። ገቢው ለየሰንበት ትምህርት ቤቱ ይሆናል ማለት ነው፣ በዛ ቲያትር የሚገኘው ገቢ። ከዛ ውጪ አብያተ ክርስቲያናት ሲሰሩ ለማሰሪያ እየተጋበዝን እየሄድን እንሰራ ነበርና እንደሱ አይነት ቲያትሮች እንሰራ ነበር። አሁን ከተማርኩ በኋላ የማውቀው ፎረም ቲያትር የሚባል ይዛኔ በምን ገብቶን እንደሰራ ነው የማላውቀው። በእውነት እዛ ቤተክርስቲያን በጣም ብዙ ነገሮች አለና ፎረም ቲያትሮች እንሰራ ነበር። ፎረም ቲያትር ማለት ተዋናዩ እና ተመልካቹ የማይለይበት ማለት ነው። እና እኔ ሰባኪ ተብዬ ዛሬ ከገዳም የመጡ አንድ አባት ያስተምራሉ ይባልና ፎቶ ነበረኝ። እስከ ቅርብ ጊዜ የሰንበት ተማሪ ራሱ አያውቀኝም ነበር፣ ሜካፕ አጠቃቀማችን ማለት ነው። እና ሜካፕ ተደርጎልኝ አንድ አባት ተብዬ ነው እና ልሰብክ እወጣለሁ፣ የስብከት ሰዓቱ ሲደርስ ማለት ነው። እና ወጥቼ እዛ ያለውን ሰንበት ተማሪ ነው የምሳደበው። የምንሳደበው አክቹዋሊ የሚያስቸግሩን ባህሪያት አለዋል። እኛ ስለምንተዋወቅ ለምሳሌ ውዳሴ ከንቱ የሚፈልገው ሰው ብዛቱ፣ ሰንበት ቤት የሚመጣበት ዓላማ ልክ ያልሆነ ሰው፣ ጥቅስ ብዙ ስላወቀ ራሱን እንደ ጻድቅ የሚያይ ሰው፣ ወይ የመዝሙር ተሰጥኦ ስላለው እሱ የተለየ እንደሆነ ብቻ አመል አመላለን እና ያንን አመላችንን ስለምናውቀው ያችን አመላችንን እያነሳን ከጥቅስ ጋር ነው የምንሳደበው። እና ቤተክርስቲያን እናታበላሹ እናንተ ጊንጦች ውጡ ይላል። እና አብዛኛው የዲያሎ እንትኑ የእናንተ የዘመን ግንጦች ውጡ ከቤተክርስቲያን፣ ቤተክርስቲያን ተቆሹ ነው። እና ያጠኑ ልጆች አሉ እዛው ከሰንበት ተማሪ ጋር ተቀላቅሎ ቁጭ አሉ። እነሱ እጃቸውን ያወጣሉ። አንድ መምህር ይቅርታ ምናምን ብሎ እጁን ያወጣል። ምንድን ነው ይነሳ። እነሱም እንዴት እንደዚህ ይሉናል? እንትን ላይ ምዕራፍ እንደዚህ ቁጥር እንደዚህ ላይ እንደዚህ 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 ይላል። ለምን እንደዚህ ይሉናል ምናምን ይላል። ለሱ መልስ ይሰጡት። አፍሮ ይቀመጣል። ሌላው እጁን ያነሳል እና የሰንበት ተማሪ ሁሉ እጁ መውጣት ጀመረ። ማለት እንትን መሰለው ገብቶሻል። እነዚህ ድራማ እየሰሩ መሆኑን አያውቅም። ይሄ የፎረም የሚባለው ቲያትር ባህሪ ነው እና መጨረሻ ላይ እንወጣለና ይላሉ እነዚያ ያጠኑት ልጆች ማለት ነው። እንሄዳለን እናም ብለው መውጣት ጀምራሉ። እና አብዛኛው የሰንበት ተማሪ ተነስቶ ሊወጣ ማለት ነው። እና በር ላይ የሚጠብቁ ልጆች አሉ። በሩን ይዘው ቤተክርስቲያን ትጠራለች ከውስጥ ልጆች የተሰብሰቡ እንደሱ አይደለም። እና ቲያትር መሆኑን ያወቀው ሰው ይዛኔ ነው። እና እንደዚህ አይነት ፎረም ቲያትሮች እንሰራ ነበር። እና የሚገርመኝ ምን እንደሆነ ግን ሻሁን በምን አውቀ ነው የዛኔ ይህን ስንሰራ የነበረው? በጣም ለኔ አሁንም ድረስ ሚስጥር የሚሆንብኝ ነገር ነው። እና የዛኔ እንግዲህ ገፋ ቢል ትልቅ የሚባለው 12ኛ ክፍል የጨረሰ ነው። እና ኮሌጅ እንኳን አልገባንም። እና ሰንበት ቤቱ ውስጥ በጣም ብዙ ነገሮች ኤክሰርሳይስ እንድናደርግ እድል ነበረ። ነፃነቱ በጣም ነበረ። ከመስመር ስንወጣ የሚገስጹን ሰዎች ስለነበሩ እድለኞች ነበር። እና በዚህ በጣም ጥሩ ጊዜ ነበር ሰንበት ትምህርት ቤት ያሳለፍኩት። በጣም ሰንበት ትምህርት ቤት እርስ በርስ የነበራችሁ መስተጋብር ተሞክሮ ከመካፈል አንጻር እንዴት ነበር? ቅድም እንዳልኩሽ አሁን የአማኑኤል እግዚአብሔር የሰንበት ትምህርት ቤት የሚለየው እጅግ በጣም አንዱ ለአንዱ ያለው መግባባት፣ አንዱ ለአንዱ ያለው ወዳጅነት በጣም የተለየ ነበር እውነቱን ለመናገር እንደ ቤተክርስቲያን እንደሚገናኝ ሰው ሳይሆን እንደ ቤተሰብ፣ እንደ አንድ ቤተሰብ ነበርን። ለምሳሌ ሐዘን ቢደርስብሽ ደስታ ቢያጋጥምሽ ምናምናምን ሁሌ ጊዜውን ኬት እንደምናገኘው አሁን ሳስበው ይገርመኛል። እና አሁን ቀኑ አልበቃ ሲለኝ ይገርመኛል። ሊዛን በአንድ ቀን እናዳረስ የነበረው ቦታ እና በጣም ሰፊ ነው ደግሞ የአማኑኤል እንትና ከየቤተሰቡ ጋር የነበረን ቁርኝት ራሱ ቀላላለም እንኳን እርስ በርስ ማለት ነው እና አንደኛ እሱ በጣም የጠቀመን ነገር ነው። ሁለተኛ መርካቶ አካባቢው ራሱ እንደሱ አይነት ህይወት እንድትኖር ያደርግሻል። ማህበራዊ ህይወትን በጣም የሚያበረታታ ነው እና እሱ ላይ ደግሞ መንፈሳዊነት ስትጨምሪበት በጣም እንትኑ አሪፍ ነበር። ለምሳሌ የሆነ ስራ የሚኖረን ከሆነ አድርን የምንሰራው ሁሉም በየሙያው እንጨት መስራት የሚችለው እንጨት ይሰራል፣ መድረክ መገንባት የሚችለው መድረክ ይገነባል፣ ልብስ መስፋት የሚችለው ይሰፋል። እንደሱ ነው የነበረው እና ሌሊቱን ሙሉ ስንሰራ እናድራለን። ለምሳሌ ጥምቀት፣ መስቀል በተለይ ሁለቱ በዓላት ሲደርሱ እና ልደት፣ በተለይ እኛ ጋር ልደት በጣም በተለየ ሁኔታ ይከበራል። 28 አማኑኤል ስለሚነግስ በዛውም
እነዚህ ሶስት በዓላት በተለይ በተለየ ሁኔታ እናከብሩ። ለምሳሌ ጥምቀት ሲመጣ ምናልባት አንድ ወር ወደ ቤታችን ላንገባ እንችላለን። ምን ማስተዋውሶ ማለት ነው። እዛው መቃብር ቤት ያደረን የለማት ክፍል የሚባል አንድ ክፍል ነበር ሰንበት ትምህርት ቤቱና እዛ ድንኳን አለ። ድንኳኑ ላይ የተኛን እናም ቆብ እንሰራለን። ዩኒፎርሞች ከሌሉ ዩኒፎርሞች ይሰራሉ። ስዕሎች እንሰራለንና በቃ እዛው ነው አንድ ወር ሁለት ወር እዛው ከቤተ ክርስቲያን አንወጣም። እና የነበረው ፍቅር በጣም የተለየ ነበር። እጅግ በጣም ሞትን ልቄ ሞትን ለልቄ ለዚህ ስልጣን እንደወጣ ጋብጠን የከፋው ነገር ሞት ነው ላይ እዚህ የከፋውን ነገር ለመስማት ዝግጁ ነው። ለአንድ ጭንቀን ቢሆን ባሪያሽን ደለበው ምንጊዜ ማረ ሁሉም የሚለው ነው። በዚህ ቤተክርስቲያን ውስጥ ማደግ በጣም እድለኛ ነኝ። የእውነት በጣም እድለኛ ነኝ። ይሄን የሚለው ለመንፈሳዊ ህይወት ብቻ አይደለም። በስጋዊ ህይወት ውስጥ ወይም በዓለም ህይወት ውስጥም እጅግ በጣም የሚገራርሙ ነገሮችን ያገኘሁት ከቤተክርስቲያን ነው። ቅድም እንደነገርኩሽ ዩኒቨርሲቲ ገብቻለሁ። ቲያትር ዲግሪ አጥንቻለሁ፣ ማስተርስ አጥንቻለሁ። ግን ቤተክርስቲያን ሆኜ ያገኘሁት ግን በጣም ብዙ ነበር። እጅግ በጣም ለምሳሌ የንባብ ልምዴ በጣም ሰፊ ነው። ኪነጥበብ ሶስቱኝ ደግሞ ንባብ መሰረታዊ ነገር ነው። ንባብ ስልሽ የተጻፈ ነገር ማለት በወረቀትና በስክሪፕቱ ወይም በማተሚያ ቤት የታተሙትን ነገሮች ብቻ ማንበብ አይደለም። ቤተክርስቲያን የምታስተምረን ንባብ በጣም ሰፊ ነው። ለምሳሌ እግዚአብሔር በፍጥረቱ ይነበባል ትላለች። ሰማይ በመዘርጋቱ የእግዚአብሔርን ሕልውና ይናገራል። ምድር በስፋቷ የእግዚአብሔርን ሕልውና ትናገራለች። ጽጌያት ስለ እግዚአብሔር ሕልውና ያወራሉ። እንስሳት፣ አራዊት በሙሉ እነሱን የማንበብ ትምህርት ትሰጥሻለች። ተፈጥሮን እንዴት ማንበብ እንዳለብሽ፣ ተፈጥሮ እንዴት ማወቅ እንዳለብሽ። የስነ ፈለግ እውቀቷ በጣም ሰፊ ነው። ስለ ስነ ከዋክብት የምታውቂው ነገር በጣም ሰፊ ነው። ስለዚህ የተጻፉ ሳይሆን ተፈጥሮንም የማንበብ እድሉን ትሰጥሻለች። ይሄ ደግሞ ለኪነጥበብ ሰው እጅግ ትልቁ ጉልበት ነው፣ ወይም ደግሞ ትልቁ እድለኝነት ነው ብዬ አስባለሁ። ምክንያቱም ቲያትርም እንስራ ስዕልም እንስራ ጉዳያችን ሰው ነው። ከሰው ተሰርቶ በሰው ተሰርቶ ለሰው የሚቀርብ ነው። ስለዚህ ጥሬ እቃችን ሰው ነው፣ ጥሬ እቃችን ተፈጥሮ ነው። ስለዚህ ሰውን ተፈጥሮን እንድንወድ ተፈጥሮን እንድናነብ እድሉን ትሰጠናለች ቤተክርስቲያን እና ይሄ ለእኔ በጣም እድለኝነት ነው። ለምሳሌ ቤተክርስቲያን ውስጥ እድለኞች አይደለንም አልተጠቀምንበትም እንጂ ያሉት የኪነ ጥበብ ሀብቶች ተዝቀው ያልቁ። ምናልባት ዓለም ራሱ ቢያውቃቸው ብዬ የምመኛቸው እጅግ በጣም ብዙ። ለምሳሌ በግድ እኮ ራሳቸውን አውጥተው ነው እንጂ ላሊበላ እንደዚሁ አዳፍነን የምንጥላቸው ሀብቶቻችን ነበሩ። በስነ ህንፃ እነሱ በግድ ዓለምን ለዓለም ራሳቸውን አጋልጠው ወጥተው ወይም ደግሞ ራሳቸው በጉልበታቸው ታይተው ነው እንጂ ከነሱ ያልተናነሱ እጅግ በጣም ብዙ ሚስጥራት ቤተክርስቲያን አሏት እና ለምሳሌ ስዕላቶቻችን ቅድም እንዳልኩሽ ቢመረመሩ እጅግ በጣም ብዙ ነገሮች ይወጣቸዋል። ለፒኤችዲ ጥናት አይደለም ከዚያ በላይ ምናልባት በመቶና በ200 ሺህ የሚቆጠሩ መጽሐፍትና ጥናት ውጤቶች ሊወጣባቸው የሚችሉ ስዕላት አሉ። እነዚህ ስዕላቶችን በየገዳማቱ በየቤተ ክርስቲያናቱ ሄደሽ ብታያቸው ኢቭን አሳሳላቸው የተባህላቸው ሁሉ ይለያያል። ባህላቸው ወጋቸው ሁሉ ይለያያል። ጎጃም የምታገኙና ጎንደር የምታገኙ ጎንደር የምታገኙና ትግራይ የምታገኙ በየቦታው ብትሄጂ በጣም ነው የሚለያየው። ምናልባት ይሄ ጥበብ ፈረንጆች ጋር ቢሆን ኖሮ አስበሽዋል፣ በምን ያህል መጠን ሊያስፋፉት፣ በምን ያህል መጠን ሊያስተዋውቁት፣ በምን ያህል መጠን ሊያስተምሩን እንደሚችሉ። እኛ ግን ምናችንም አይደለም። እሱን ታዩ፣ ስለ ስዕሉን ታዩና አሁን ስለ መስቀል ብናወራ የመስቀል ቅርጾች በኢትዮጵያ ውስጥ እጅግ በጣም ብዙ አሉ። እነዚያ የመስቀል ቅርጽ አይነቶች ደግሞ እያንዳንዳቸው ትርጉም አላቸው። እያንዳንዳቸው በሚስጥር ነው የተሰሩት። እያንዳንዳቸው በምክንያት ነው የተሰሩት። እነዚህ መስቀሎች ማን ጥናት አደረገባቸው? ብቲ ማን ጉዳያችንም አይደለም። አዎ፣ ስነ ህንፃን ካሰብሽ የክብ አብያተ ክርስቲያኖቻችን ሚስጥር እጅግ በጣም የሚደንቅ ነው። ምክንያቱም ክብ የሚባለው ሀሳብ ሲጀመር ክብ መስመር ጾታው ሴቴ ነው ይባላል፣ ወይም ሴት ጾታ አለው ይባላል ክብ መስመር እና ቤተክርስቲያናታችን በሙሉ የሚሰሩት በክብ መስመር ነው።
من طراتم قدست بيتكريستيان بلن نو ايشو بس بسيت صوتان من طراتا كب مسمر اسماريو كالونا بستقر مانم جماريو نفصاميون ياكم كيتو غات جمرو يتو غان دالق اتاوقيوم ليلا قطا مسمروش كن يتو غات جمرو يتو غان دالقو تاوقياچوالش انزي كن انفينيتي ناتشو يتو غا تجمرو يتو غان دالق ياستاوقم ملوونتو بتام سفي نو يهن ملوونت يالو مسمرن نو لبيت مقدس كنباتا منتقام بت ينبرونا የመስመር ፍልስፍናችን እንኳን በጣም ጥልቅ ነበር። ከዛም በኋላ ካይሽ የነላሊበላን ፍልፍላ ቤተ ክርስቲያናትን ያየሰው መቼም አላውቅ ምን የመጀመሪያ ቀን ያየሁት ቀን ማቆም ነው ያቃተኝ። በድንጋይ ላይ ያንን ቤተ ክርስቲያናት መስራት ማሰቡ በጣም ገራሚ ነገር ነው። በድንጋይ ላይ ቅርጾችን የቀረጸበት ሀረጋትን የሰራበት መንገድ በጣም ነው የሚገርመውና አፈረንጆች እኮ ኢትዮጵያን አልሰሩትም ይላልኩ ነው አሁን። ምክንያቱም አሁን የኛን አይምሮ የብስረት ደረጃ ሳይውት የኛን ስነንጻ ስታዩ ወለተም እኛ ላሊበላ ልጆች ነን ነው ያስፈላልና አክሱምን ሄደሽ አክሱምን አይተሽ ከሆነ ታዩ እነዚያ የቆሙትን አውልቶቻቸውና ታች መቃብር አለና በአንድ አለት የተሰራ መቃብር ማለት ሬሳ ሳጥን አለ። ሬሳ ሳጥኑ ስት መጪ ይጮሃል ውስጡ ክፍት ነው እና ፈረንጆች አንደኛውን ወስደው ቆርጠውታል። ምክንያቱም ድንጋይና ድንጋይ በማጣበቂያ አጣብቆት ሊሆን ይችላል። ወይም ደግሞ ሳተገሞራ ክብ ሰርቶት ማህሉ ክፍት ሆኖ ሊሆን ይችላል ተብሎ ማለት ነው። ያኛው ሲከፈት ግን ውስጡ አጽም ተገኝቷል፣ ሳንቲም ተገኝቷል፣ ሳህኖች ተገኝቷል ማለት ነው። አንደኛው አሁን በአክሱም ይገኛል። አሁን ያንን ስታዩ ያለትን ብልት መመርመር የሚችሉ አባቶች ነበሩ። እና ነው ባለው ዝም ብሎ ለሰነቀለ የምናወሩ አይደለም። እሱን የምታገኝባት ቤተክርስቲያን ነች እቺ ቤተክርስቲያን። በስነ ጽሑፍ ረገድ ከሄድሽ ምናልባት ዓለም ወርቅ ማን ወርቅ እና ሰም ያለውን ነው ቀን የሚለው አይደል? አንድ ህብረ ቃል ያለው ከግጥሙ ስንኝ ውስጥ አንድ ህብረ ቃል ተሸከመ ቃል ይወጣና እሱን ወርቅና ሰም ብለን ነው የምታርጉሙ። የኛ ቤተክርስቲያን ቀኔዎች ግን እንደሱ አይደሉም። እነ ጉባኤ ቃና ዘይዜ ክብሬቲ መወድስ እጣነ ሞገር የሚባሉትን ቀኔዎችን ብናያቸው ሲፈቱ ሲጻፉ ተው ሲፈቱ ራሱ ጊዜ ፈጃሉ። ለምሳሌ የራሳቸው ትርጓሜ ያላቸው የራሳቸው ታሪክ አላቸው የራሳቸው ምስጢር አላቸው እና እነዚህ ቅኔዎች የሚተረጉሙት በአንድ መንገድ አይደለም። ሰምና ወርቅ ብለን እንደምንፈታው የዓለም ቅኔ አይደለም። የራሳቸው ትርጉም አላቸው የራሳቸው ምስጢር አላቸው የራሳቸው ፍልስፍና አላቸው። ሁለት መስመር ቅኔ ምናልባት በአራት ገጽ ድረስ ሊፈታ ይችላል። እነዚህን ቅኔያት ግን ሲቀኙ አይቻቸው ከሆነ እንደዋዛ እንደኔና እንዳንቺ ንግግር ዝም ብሎ አሁን ከንግግር ካፌ ሲወጣ እንደማልጠነቀው እንደማላሰበው እንደሱ ነው ቅኔ የሚቀኙ ሰዎቻችን የሚቀኙትና እቺ ቤተክርስቲያን ምን ያህል በስነ ጽሑፍ የበለጸገች እንደሆነ ታያለሽ። 14ቱን ቅዳሴ ብታያቸው ይገርሙኛል። መንፈሳዊነታቸው እንዳለ ሆኖ ነገሮችን የሚገልጹበት መንገድ በጣም ነው የሚገርመኝ። ለምሳሌ ቅዳሴ ማርያም እኔ ቅዳሴ ማርያም እንጃ መጠናት አለበት ሁሉ ይያስፋሉ። እንደውም አንዳንድ እዚሁ ቤተክርስቲያን አገልጋይ ነበሩ ዲያቆን ሆኖ የቀደሱ ካህን ሆኖ ምናልባት ጎሳልቤ እኔ ቀደሱ ሰዎች ቅዱስ ቤተክርስቲያን ኢየሱስ ክርስቶስን አታስተምርም ቅዳሴ ማርያም ብለው ሁለት ሰዓት ሙሉ ስለመቤታችን ሲቀድሱ ይላሉ ብለው ሲናገሩ ያስደነግጠኛል። የቀደሰውን ቅዳሴ የማይሰማ ሰው ነው ማለት ነውና አሁን እሱ ቅዳሴ የሚገርመኝ ምንድነው ተቀደሽ ቅዳሴ ማርያም ነው ያደረል የሚለው እመቤታችን መሰረተ ህይወት መሆኗን ዛለብ የሚገልጽበት መንገድ በጣም ነው የሚገርመኝ። ባህራያቆስ ስለሚስጥረ ስጋዊ ነው አብዛኛው ወሬው አይደል? አብዛኛው ትርክቱ በሙሉ ስለ ስጋዩ ነው። እሱ ብቻ አይደለም ስለ ጽንሷ ጉዳይ ዓለም አስቦት ያውቃል። ዓለም አይደለም ብዙ አብያተ ክርስቲያናት ወይም ክርስቲናን እናውቃለን ወይም ደግሞ ክርስቶስን እናውቃለን የሚሉ ስለ የጽንሷ ነገር መርምረው አይተው አስቦት ያውቁ። እዛ ቅዳሴ ላይ ግን የጽንሷ ነገር እንዴት እንደሆነ ይመረምራልና ይመረምርበት መንገድ በጣም ነው የሚገርመኝ። ሰባቱ ሰዓት መጋረጃ በሆድሽ ቤት በኩል ተተከለ በቀኝ ነውን በግራ ነውን አሱ ገለጻን አስበሽዋል? የሚገርም ሀብት አለን ነገሮችን የምንገልጽበት የቋንቋ ምጥቀታችን ያገባብ ክህሎታችን
ነገሮችን የምናሳይበት ረቂቅ የሆነውን ሐሳብ አግዝፈን የምናሳይበት መንገድ እዚ ውስጥ አድግል ሊትሬቸር ለኔ እንዴት ከባድ ሊሆን ይችላል አስብ ስለ ሚስጥር ስላሴ ወይ ስለ ሚስጥር ስጋዊ ወይ ስለ ሚስጥር ትንሳኤ ሙታን ስትማሪ ያን ሚስጥር ለሰዎች በሚገባ መንገድ ሲያስረዱን አባቶች የቋንቋው ብስለት ጥልቀት ስፋት በጣም ነው የሚገርመው እዚ ውስጥ አድግ ያለም ሊትሬቸር እንዴት ሊከብደኝ ይችላል ዝም ብለሽ ስታስብ ሌላው ፐርፎርሚንግ የሆኑ ነገሮቻችን ወይም ደግሞ ክዋኔ የክዋኔ ጥበቦችን ብትመለከቺ ቅድስት ቤተክርስቲያን ያላት ማንንም ይላል ማንንም ይለው ስለ ክዋኔ እንደውም ማንንም ሊናገር የሚችል አይመስልም ከኛ ቤተክርስቲያን በላይ ነገሮችን የምትገልጽበት መንገድ በጣም ነው የሚገርመኝ የክዋኔው እቃዎቻችን ወይም ንዋየ ቅዱሳት የምንላቸው ነገሮች ራሳቸው ያንዳንዳቸው ነገር በትርጉም የተሰሩ አይደሉም ከበሮአችን ነው ከበሮ የተሰራበት መንገድ ስታስቢ ያንዳንዱ ነገር አንድን ነገር ከአንድ ነገር ጋር አሶሺየት እንድታገኝም ህብረት ፈጥሮ እንድታስብ ያደረገ የሚሰራ ስለ ክርስቶስ ግርፋት እንድታስብ ሰውነቱ ላይ የነበረውን ሰንበር እንድታስብ ተደርጎ የተሰራ ከበሮ እዛ ላይ ያለው የተታተው ጠፈርን ስታየው ማለት ነው መቋም የመቋሚያው ትርጉም የጸናጽኑ ትርጉም ምኑን ብዬ ምኑን ተዋለው የቅዳሴው ክዋኔን ደግሞ ካሰብሽው እንደውም ዓለም ምናልባት መጥቶ ይሄንን ጥበብ ምን እንደሆነ ባየው በጣም ማስገራሚ የሆኑ ፍልስፍናዎች ሊወጡበት ይችላሉ በጣም ለምሳሌሽ እንደዚህ እንዴ ዝም ብዬ ከመሬት ተነስቼ አይደለም በነገራችን ላይ የመጀመሪያ ዲግሪን ማማዬ የሰራሁት የዓርብ ዕለት የስቅለት በዓልን ክዋኔውን ከሙዚቃ ተውኔት ጋር መሳሰላ ላይ መሳሰልም የሚል ነበር እና ለዲግሪ ማማዬ አሁን ሙሉ ተብያለሁ ምክንያቱም ያንድ ቀን ክዋኔ እንዴት ነው ለዲግሪ ማማዬ ልጽፍበት የተነሳው ግን ሲጀምረው እና ሲጨርሰው ያለው ነገር በጣም ሰማይና ምድር ነው የሆነው ለምንድን ነው ያንን የሚልሽ እጅግ በጣም ሰፊ ነው ለምሳሌ ገብረ ማማት በ13ኛው መቶ ክፍለ ዘመን የተጻፈ መጽሐፍ ነው ዓለም ደግሞ ሙዚካል ቲያትር የሚለውን ጽንሰ ሐሳብ በ1920ዎቹ አሜሪካ ውስጥ አበበ ተብሎ ነው የሚታሰበው እኛ በ13ኛው ክፍለ ዘመን እኛ አባቶች የሚያውቁትን ነገር ነው እነሱ እንደ አዲስ በ20ኛው መቶ ክፍለ ዘመን አወቅን የሚሉት ክዋኔውን ስርዓቱን ስታየው በጣም ነው የሚገርመው ቤተ መቅደሱ እንዴት መዋብ እንዳለበት ነው መግለጽ የሚጀምረው አይደለ ገብረ ማማት በዓርብ ዕለት እንደዚህ ሆኖ መዘጋጀት አለበት መጋረጃው እንደዚህ መዘጋጀት አለበት ንዋየ ቅድሳት ወጥ የሚቀመጡ ንዋየ ቅድሳት ስማቸው ተጠርቶ እንደዚህ መደረግ አለባቸው ፐርፎርማንሱ በስነ ስርዓት በእውቀት ነው ተዘጋጅቶ የሚቀመጠው ታየውሱና የሚዜሚው ዜማ በዛ ቀን የሚዜሚው ዜማ የእዝል ዜማ ነው አይደል እዝል ደግሞ የክርስቶስ ምሳሌ የሆነ ዜማ ነው ያ ዜማ ለምን ይዜማል በምን ምክንያት ይዜማል ምስጢሩ ምንድነው ፍልስፍናው ምንድነው በደንብ አውቀውት ነው የሚሰሩት እና አከፋፈሉን ብታዩ ከጧት እስከ 3 ሰዓት አለ አንድ ክፍለ ጊዜ ነው ከ3 ሰዓት እስከ 6 ሰዓት አንድ ክፍለ ጊዜ ከ6 ሰዓት እስከ 9 ሰዓት አንድ ክፍለ ጊዜ የሚገርም የክዋኔ ጥበብ ያለባት የአደባባይ በዓላቶቿን ካይሻቸው የመስቀልና የጥምቀት በምክንያት በሚስጥር የሚደረጉ እያንዳንዳቸው ነገሮች ምክንያት አላቸው እያንዳንዱ ስርዓት በትክክል በእውቀት የተሰራ እዛ ውስጥ ነው ያደኩት እኔ ለኔ ብዙ ነገር ምንም ድልሽ ከምችለው በላይ ቅድስት ቤተክርስቲያን ያደረገችልኝ ለኔ በጣም የተለየ ነው በመንፈሳዊ ህይወትም ረገድ ካይሹ ብዙ ክርስቲያን ነን ብለው የሚያስቡ የእምነት ተቋማት ኢየሱስ ክርስቶስን ወይም አማኑኤልን የሚያውቁበትን ደረጃና እኛ የምናውቀበት ደረጃ ዓለም ተው ዓለም የሚያውቀው ደረጃና እኛ የምናውቀው ካይሽኩ በጣም ሰፊ ልዩነት አለ። እኛ ወንጌል የተጻፉት አራት ወንጌላትን ብቻ አይደለም የምናውቀው። እነዛ ወንጌላት ተተርጉሞ አንድም ተብሎ ተተንተነው ነው የምናውቃቸው። እሱ ብቻ አይደለም በአዋልድ መጻሕፍት ምን ያገኘናቸው ነውቀትና ፍልስፍና በመንፈሳዊም በስጋዊ ህይወትም ማንንም አላገኘንም። ስለ ኢየሱስ ክርስቶስ ዓለም መስበክ አይደለም ማውቅ የሚባለውን ነገር እነቱን ነገር ከተባለ ያለው እዚህ ቤተክርስቲያን ውስጥ ነው። ዘመን ከተቆጠረ ጊዜ ጀምሮ ያሉትን የፍጥረታት ህግጋትን የፍጥረታትን ሀቀ አካሄድን ዝም ብሎ በነባብ ሳይሆን በትርጓሜ የምናውቃቸው እዚህ ቤተክርስቲያን ነው። ስለዚህ በመንፈሳዊነት እኛ ያልታደልን ሆነን ህይወቱን አንኖረው ይሆናል እንጂ በዚህ ምክንያት ቤተክርስቲያን እናስደባት ይሆናል እንጂ ቤተክርስቲያን ተዋግም ምንም የሚወጣላት ነገር የለም አንዲት
አሁን ከኛ ጋር ሄደን ብራኑ ጣልን ብሎ ደጨለማ የገቡትንም በታስቢያቸው ሲያወሩ ካንደበታቸው የምትሰሚው ነገር በጣም የሚያሳፈሩ እዚህ ቤተክርስቲያን ውስጥ ኖረው አንድኑ ነገር ሳያገኙ ምናልባትም እንደ ይሁዳ ይሁዳ 3 አመት ከ3 ወር ከክርስቶስ እግር ስር ቁጭ ብሎ ተምሮ ግን ምንም አላገኘም። እንደሱ ቁጭ ብለው ኦልሞስት እኮ ከመስቀሉ እግር ስር ቁጭ እንደማለት ነው አይደል? ግን ምንም ነገር ሳያገኙ ወጥተው የነሱን ስንፍናና ድንቁርና በቤተክርስቲያኒቷ ላይ ሲያሳብቡ ሳይ አዝናለሁ። የእውነት የክብር ካባ ያለበሰቻቸው የክብር ጌጥ ያለበሰቻቸው ቤተክርስቲያኒቷ እንኳን ለእኛ በውስጧ ላለነው ቀርቶ ለሀገሪቷን ምናልባትም ለአፍሪካ አይተሽ ሊሆን ይችላል በማህበራዊ ሚዲያዎች ላይ አንዳንዴኛ እምነት ተከታይ ያልሆኑ ኢቨን ፕሮቴስታንት የሆኑ ሰባኪያን እንኳን ነገሩ በተወሰነ መንገድ ብርሃኑ በርቶላቸው ስለ ቤተክርስቲያኒቷ ታላቅነት ያወራሉ፣ ስለ ቤተክርስቲያኒቷ ታላቅነት ይናገራሉ። ለአፍሪካ ብርሃን የሆነች ቤተክርስቲያን ነች፣ ለጥቁር ህዝብ ብሎም ለዓለም ህዝብ ብዙ ነገሮችን የሰጠች ነች። አሁን እያየን ነው በሆሊውድ ውስጥ እጅግ በጣም ብዙ ነገሮች ከኢትዮጵያ ቤተክርስቲያን ካዝና ብቻ ሊገኝ የሚችል ሌላ ቦታ የትም የሌሉ ነገሮች እኮ በፊልሞቻቸው ላይ ማየት ጀምረናል። እነሱ ማመን ጀምረዋል። ከቤተክርስቲያን ድርሳናት ያገኙት እንደሆነ አስተርጉመው ያገኙት እንደሆነ እነሱ መናገር ጀምረዋል። በመንፈሳዊ ረገድም ብታዩ፣ በሴኩላር ዓለም ውስጥም ብታዩ የቤተክርስቲያኒቷ ተጽዕኖ በሁሉም ረገድ በሳይንስም በፍልስፍናም በሀገር አስተዳደር ውስጥ ትልቅ ሚና የነበራት ቤተክርስቲያን ነች። ኢቭን ሀገር በመከላከል ረገድም የመከላከያ ሚኒስትር የነበረች ነች። ትምህርት ሚኒስትር የነበረች ነች። ጤና ሚኒስትር የነበረች ነች። ያልሆነችው ምንድን ነው እቺ ቤተክርስቲያን? እና እኔ እሷ ውስጥ አድጌ የእኔ ደካማነትና የእኔ ስንፍና ሆኖ እሷን ስሟን በመጥፎ ካላስነሳ በስተቀር እሷ ያጎደለችው ነገር የለም። እና ቤተክርስቲያን ውስጥ የሚያገኙት ነገር ይሄ ነው ብዬ አውርቼ የምጨርሰው አይደለም። መልካም። እጅግ በጣም ባህረ ጥበባት ነች፣ ብዙ ነገር ነው። እና ወደ ስነ ስዕሉ ስናልፍ ቅዱሳት ስዕላትን ከመሳል በፊት ምን አይነት ቅድመ ሁኔታ ነው የምትከተለው? በነገራችን ላይ ቅዱሳን ስዕላት ብቻ ሳይሆን ስዕል የሚባለውን ሀሳብ ማክሮፊያ ነው። በብዙ ነገር አሁን ለምሳሌ ቲያትር ስሰራ በጣም ከብዙ ሰው ጋር የሚሰራው እና የብዙ ሰዎች ፍላጎት የብዙ ሰዎች ቀናነት ያስፈልጓል ውጤታማ እንዲሆን። ስዕል ግን ብቻችን የምሰሪው ነው። ስለዚህ ስዕል ለእኔ በጣም ያንን ሀስል የምረሳበት ያንን ጭቅጭቁን ንዝንዝሉ ምናምን ውጣ ወረዱን የምረሳበት እና ማረፊያ ማክሮፊያ ነው። መንፈሳዊ ስዕሎች ጋር ስትመጪ ግን ጽሞናና የንስሐ ጊዜ ይፈልጋሉ። እነሱን ኖሮኝ ብሰራቸው እነሱም ስሰራቸው ውጤታማ የሚሆኑት። በተለይ ለአብያተ ክርስቲያናት የምሰራቸው ስዕሎችም በእንደሱ አይነት ጥንቃቄ ነው የምሰራቸው እና እነሱን በተለይ ቤተክርስቲያናት ስዕላትን ሰራ በዛ ሰሞን የማገኘው እረፍትና ሰላም ልነግርሽ አልችልም። ከብዙ ድካሜ ከብዙ መጥፎ ስሜቶቼ የማርፍበት ጊዜ ነው እና በህይወቴ ውስጥ በጣም የተለየ ጊዜ ቢኖር እሱ። የሰዓት አጠቃቀም የጊዜ አጠቃቀምስ ምን ይመስላል? ለምሳሌ ቅዱሳት ስዕላት በራሳቸው ጊዜ ይፈልጋሉ፣ አጠቃላይ ሌሎች ምስሎች እንደገና በትወነው አለም አለ፣ ዳይሬክት ታደርጋለህ፣ ኮስቱም ዲዛይነር ነህ፣ አልባሳት ምናምን ብቻ ሳሚ አልችልም የምትለው ሙያ ላይ አይመስለኝም። አጠቃላይ እና ለጊዜ አጠቃቀም ምን ይመስላል? ጊዜ ሲሰጠን እኮ በጣም ብዙ ጊዜ ነው የተሰጠን አይደል? ዘመናችን አጭር ስለሆነ ግን ደግሞ ያንዳንዷን ቀን ብታስበት 24 ሰዓት በጣም ብዙ ነው። አሁን ከ24 ሰዓቱ ምን ያህሉን ሰዓት ነው የምንሰራው ምናምን ብለሽ ስታስቢ ብዙዎቻችን ሰነፎች ነን፣ እኔንም ጨምሮ። በተለይ እኔ እንደውም በስንፍና አዋርድ ቢኖር ብዙ ምበላ ይመስለኛል ሳስበው። ምክንያቱም ጊዜያችንን በትክክል እየተጠቀምን እንዳልሆነ ነው ፊልም ማድረግ። እውነቱን ለመናገር ለምሳሌ ብዙ ሰው እንዴት አስተምረ ቲያትር ሰርተ ስዕል ሰርተ መቼ ነው ጊዜ የምታገኘው ሲሉኝ፣ እንደውም መቼ ነው የሰራሁት የሚለው ነገር ነው ለእኔ ጥያቄ የሚሆነው። ለምሳሌ ፓርታይም ዩኒቨርሲቲ አስተምራለሁ እና ሳስተምር ጠዋት ልጆቹን ከቀጠርኩኝ ለምሳሌ እስከ 3:30 እስከ 4 ሰዓት እዚያ ብጨርስ 4 ሰዓት ለምሳሌ ባለፈው ዓመት የሆነውን ብነግርሽ 4 ሰዓት ላይ እንትን 4:30 ድረስ ሀገር ፍቅር ቲያትር ደርሳለሁ። እዛ የደፈረሱ አይኖች የሚባል ቲያትር ነበር፣ እሱን አዘጋጅና ልክ ምሳ ሰዓት ላይ ወደ ብሔራዊ ቲያትር እመጣለሁ። ከ7 ሰዓት እስከ 9 ሰዓት እስከ 10 ሰዓት ባሎችና ሚስቶች የሚባለውን ቲያትር እሰራለሁ። ከዛ እቤቴ በመጣ
ራት በልቼ ቁጭዬ ብጫወት ምናምን ምናምን እንደው እስከ 4 ሰዓት እና እስከ 3 ሰዓት እንኳን ብታወሪ በጣም ብዙ ነው። ከዛ ከ4 ሰዓት ወይም ከ5 ሰዓት በኋላ ያለውን ጊዜ ምን ታደርጋለሽ? ለምሳሌ እኛ ቤት በጊዜ መተኛት የሚባል ነገር የለም። ሳላገባ በፊት እናቴ ጋር ሞኜ እዚህ በጊዜ ተኛን ማለት 6 ሰዓት 7 ሰዓት በጣም ምን ነው እንትን ጊዜ ማን ነው በቀን ተኛችሁ ምን ባልበት ሰዓት ነውና አብዛኛውን ጊዜ አምሽተን ነው የምተኛው። እኔም ልጆቼም እንደሱ አይነት ልምድ አለ። አሁን ያን ከአራት ሰዓት በኋላ እስከ 8 ሰዓት እስከ 9 ሰዓት ያለውን ሰዓት ምን ታደርጊያለሽ? እንደውም ብዙውን ጊዜ አልሰራበት እና አንድ ሰዓት ብጀምርበት ግን አስቢው ሰዓቱን ከአራት ሰዓት እስከ 9 ሰዓት 5 ሰዓት ማለት እኮ ነው ዝቆሻል። ስለዚህ እንደሱ አብዛኛውን ጊዜ ማታ ማታ ምናምን የሚሰራው። ከዛ ውጪ ስቴጅ እና ዝግጅት ከሌለኝ ወይ ስላለው ወይ አነባለሁ። ሌላ የምውልበት ቦታ የለኝም፣ ብዙ ጓደኛ የለኝም፣ ወይም ጓደኛ የለኝም ብል ነው የሚቀለው። የመጠጥም የሌላም ደባል ሱሶች ምንም እንትን የለኝም እና ጊዜ የማሳለፍበት ብዬ የማስበው ሌላ ምንም ቦታ የለኝም እና በወድም ባልወድም ጊዜን የማሳለፍበት እንትን ይሄው ነው የሚሆነው። ስለዚህ ወይ ስል ስላለው ወይ አነባለሁ ወይ ፊልም ያለው ካልሆነ ሙያዬን የሚያዳብሩ ነገሮችን ማንበብ እና ማየት እነሱን የሚያስደስቱኝ። እንደሱ ስትሰሪ ግን ብዙ ስራ ተሰራ ምናምን ማለት እንደውም ብዙ ያልተጠቀምንባቸው የሚባክኑ ሰዓቶች አሉ። ሰውኛ በጣም ብዙ ነው። ፍጻሜውን ያሳምረልን። በጣም ትልቅ ተሞክሮ ነው እያገኘን ያለ ነው። ጥበብ መድኃኒነ ዘቤዘወነ በጥብሃ ስጋሁ ወተሳየተነ በንዝሃተ ደሙ ወሃደየነ ለመንግስቱ